በቀጣይ ከሀገር ውስጥና ከውጭ ሀገር ያገኘናቸውን የመዝናኛ መረጃዎችን ወደ እናንተ የምናደርስበት ሰዓት ላይ ደርሰናል። ወደ ቀዳሚው የመዝናኛ ነክ ዘገባችን ስናልፍ ደግሞ የምንመለከተው ከ8 ዓመታት በፊት በሞት የተለየንን ታዋቂውን ድምጻዊ ኢዮብ መኮንንን የምናስታውስበት ጥንቅራችንን ይሆናል። በጥቂት ስራዎቻቸው በህዝብ ልብ ውስጥ ተቀምጠው ካለፉት ጥቂት ድምጻውያን መካከል አንዱ ስለመሆኑ የሚነገርለት ኢዮብ መኮንን በህይወት ሳለ ለአድናቂዎቹ ያደረሰው እንደ ቃል የተሰኘ አልበምና ህይወቱ ካለፈ በኋላ የተለቀቀው እሮጣለሁ የተሰኘው አልበሙ ስሙን የተከለባቸው ስራዎቹ ናቸው። በድንገተኛ የጭንቅላት ውስጥ ደም መፍሰስ ወይንም ስትሮክ የዛሬ 8 ዓመት በዚሁ በያዝነው ነሐሴ ወር ሁለተኛ ሳምንት ላይ ያለፈው ተወዳጁ ድምጻዊን በማስመልከት አቤል አበበ ድምጻዊው በህይወት ሳለ ከጉራማይሌ ቲቪ ጋር ያደረገውን ቆይታና ሌሎች ምንጮችን በመንተራስ ተከታዩን ዘገባ አሰናድቷል። ከአዲስ አበባ 662 ኪሎ ሜትር ጅግጅጋ ከተማ ጭናክሰን ገብርኤል አካባቢ የውልደቱ ስፍራ ነው። ያቶ መኮንን ዘውዴና የወይዘሮ አማረች ተፈራ የአብራክ ክፋይ ሆነው ኢዮብ ያኔ ሙዚቃን ሀብሎ ከመጀመሩ ቀድሞ በፎቶግራፍ ባለሙያነት በመስራት ነበር በጥበብ እንጀራውን ማብሰል የጀመረው። የመጀመሪያ ደረጃና ሁለተኛ ደረጃ ትምህርቱን በጅግጅጋ ብሎም ባስመራ ስለመማሩ የሚነገርለት ኢዮብ በእኛ አቆጣጠር 1991 ዓመተ ምህረት ወደ አዲስ አበባ ቀና። ሙዚቃ ወዳዱ ወጣት አዲስ አበባን በረገጠ በአመቱ ልክ 1992 ዓመተ ምህረት ላይ ሙዚቃን በቀጥታ መድረክ ላይ መጫወት የሚችልበትን እድል አገኘ። የመድረክ ስራውን ለታዳሚያን ማቅረብ የጀመረው ደግሞ በድምጻዊ ኃይልዬ ታደሰ ባለቤትነት ስር ይተዳደር በነበረው ፋልኮን ክለብ ነበር። ከ1992 ዓመተ ምህረት አንስቶ ለቀጣዮቹ 5 ዓመታት በፋልኮን ክለብ ስራዎቹን ያቀርብ የነበረው ኢዮብ መኮንን ልክ ሀገራችን 2000 ዓመተ ምህረት ላይ ሚሊኒየሙን በድምቀት ስትቀበል እሱም እንደ ቃል ሲል ስያሜ የሰጠውን አልበሙን ወደ ህዝብ አደረሰ። ኢዮብ ይህን አልበም ለገበያ ሲያቀርብ ስራዎቹ ስኬታማ እንደሚሆኑ ተስፋ አድርጎ የነበረ ቢሆንም በተቃራኒው ለረጅም ወራት አድማጮቹ ለነዚህ ስራዎቹ ጆሮ ነፍገው ቆዩ። በሙዚቃ አድማጮች ጆሮ መነፈጉ ወደ ተስፋ መቁረጥ የገፋው የወቅቱ ጀማሪ ሙዚቀኛ ኢዮብ መኮንን የሙዚቃን ህይወት ተሰናብቶ ፊቱን ወደ ሌላ የሙያ ዘርፍ ለማዞር ሲንደረደር ሙዚቃዎቹ ውስጥ ውስጡን ሄደው የአድማጮችን ቀልብ መግዛት ጀመሩ። በዚህ ሙያ መቀጠል አልችልም፣ በቃ የኔ ችሎታዬ ነው፣ ሰው ካልተቀበለኝ ተምሬ ደግሞ በሌላ ፕሮፌሽን ሄዳለሁ ምናምን ብዬ አስቤ ነበር ለራሴ። ወደ 7 ወር ያህል ጸጣል። እንደውም በወቅቱ የወጡ አልበሞች ነበሩ፣ የታምራት ደስታ በየቤቱ ነበር የምሰማው። እዛ ጎሳዬ ይሰማል፣ መኪና እየነዳ ሄዳለሁ፣ ረጅም በኪሎ ሜትር ምናምን አልሰማው፣ 3 ኪሎ ሜትር ምናምን እየነዳው ሰማለሁ አንድ ቦታ። ከዛ ጋፑ እየጠበበ የሚሰማበት ነገር እንትን አለ። ወደ ገበያ ከወጣ ከ7 ወራት በኋላ እንደ አዲስ መደመጥና መወደድን ማግኘት የጀመረው እንደ ቃል የሙዚቃ አልበም ገበያውን በስፋት ካካልልና በሰዎች ዘንድ ተቀባይነትን ማትረፍ ከቻለ በኋላ ኢዮብን በፍጥነት የዘመኑ ኮከብ ወደሚል ማዕረግ ሲያሸጋግረው ጊዜ አልፈጀበትም። ብዙዎች በሙዚቃዎቹ በኩል ወደ እነሱ ስላሸጋገረው የበሰለ ሐሳብና ስለ ድምፁ አብዝተው መነጋገር ጀመሩ። በዘመኑ የሬጌ ሙዚቃን አብዝቶ የሚጫወተው ኢዮብ መኮንን ሙዚቃ ወዳጆችና ባለሙያዎች አዲሱ የሬጌ ፈርጥ እንደሆነ ይመሰክሩለትም ጀመር። ብዙዎችም ለሙዚቃው ዘርፍ አዲስ መንገድን ከቀየሱ ወጣት ድምፃውያን ተርታ ቢያሰልፉትም እሱ ግን መታበይን የፈቀደ አይመስልም። አልስማማ፣ ምንም አዲስ ነገር የለማ በዚህ ዓለም ላይ። ከዚህ በፊት ሬጌ ብትል በማር ሰርተዋል፣ ከኛ በፊት አልፋብሮን ሰርተዋል፣ ብዙዎች እነ ፒተር ቶሽ ምናምን ብዙ የሬጌ ዘፋኞች ሰርተዋል። የሙዚቃው ዘርፍ ላይ አዎንታዊና ገንቢ የሆኑ ሀሳቦች እንዲበረክቱ ከታገሉ ሙዚቃ ተስፋን፣ በጎነትና አሰላሳይነትን እንድታካትት ከጣሩ የእድሜያቸዎቹ ጋር መስራቱ የኢዮብን ስራዎች ይበልጥ ከፍ አድርጓቸዋል። በተለይ በወጣቱ አቀናባሪ ኤልያስ መልካ ይሰናዱ የነበሩት የኢዮብ የዘፈን ግጥሞች በቀላል ቋንቋ ከባድ እውነትን እንዲናገሩ ሆነው የሚሰናዱ ነበሩ። ኢዮብም ይህን ተረድተው አውቀውና ተንትነው ከሚዘፍኑት ተርታ የሚሰለፍ ድምፃዊ ነበር። እንዳጠፋሽ አጥፍቻለሁኝ ምናምስል ሁሉም ሰው አንቺም እንዳጠፋሽ ሆነ ማጥፍቻለሁኝ፣ ግን ማጥፋቴ ሳያንሰኝ እንደገና እንደ ንጹህ ሰው አንቺ ላይ ፈረድኩ። በጥፋቴ አንድ እያለልኝ ሳለ እንደገና ደግሞ በፈረድኩበት ሌላ ቅጣት አለብኝ። አንቺ ላይ በፈረድኩት እኔ ንጹህ ሳልሆን ማን ነው ጻድቅ ሰው? ይሄ አትፍረድን ነው የሚያስተምር፣ በሰዎች ላይ አትፍረድ።
ልክ እንደ አንድ ትልቅ ዛፍ የሐሳብ ፍሬን ከተሸከሙ በርካታ የድምጻዊ ሙዚቃዎች ውስጥ ቀጥለን ሌላኛውን ለመመልከት እንሞክር። ነገለየው የተሰኘው ሙዚቃው በኢዮብ አንደበት የነበረው ፍቺ እንዲህ ያለ ነበር። ሚሳግ ብቼ ካላገባ ነገ ነው፣ ካገባ ወልጄ ነገ ነው፣ ተምሮ ተመርቆ ነገ ነው፣ ወልዶ የልጅ ልጅ ማየት ነገ ነው። ሁሉም ነገር በነገ ውስጥ ያለ ተስፋ ነው። ተምሬ ስራ አግኝቼ ነገ ነው። ሁሉም ነገር ተስፋ እንዲኖረው ዛሬ ይድላህም አይድላህም ነገ የምትፈልጋቸው ነገሮች አሉ። በሙዚቃ ታሽተው ወደ ህዝብ የሚደርሱ ሐሳቦች ሁሉ ቀናነት፣ መልካምነት፣ ተስፋና ስለነገ በበጎ ማሰብን ማካተት እንዳለባቸው ያምን የነበረው ድምጻዊው በሙዚቃ አሉታዊ ሐሳቦች ሲነሱ አጥብቆ ይቃወም፣ በድፍረትም ይተች ነበር። እንደኔ አመለካከት መርዝ የሌላቸው ዘፈኖች አሉ እና ጠንካራ ሜሴጅ የሌላቸው ኢንተርቴይን የሚያደርጉ የሚያዝናኑ ግን ጉዳት የሌለው ኔጌቲቭ ነገር መስፈን አልፈልግም። ሰውን የሚያነጽ ካልሆነ በስተቀር ልጆቹን በስነ ስርዓት የሚያስተዳድር ያው ለመጠጥ የሚያደርግ ከሆነ በዝሙት ማዕት ሴቶች ጋር የሚቀብጥ ከሆነ ትዳሩን ትቶ በዚህ ዘፈን የተነሳ እንደዛ ወኔው ከመጣና ጥፋት ካጠፋ አይረባም ዘፈን። በአንድ አልበም ብቻ የዚህን ያክል ተቀባይነትና ገናናነትን ያተረፈው ኢዮብ የተለያዩ ኮንሰርቶችን በአገር ውስጥም ሆነ በውጭ አገራት ለአድማጮቹ አቅርቦ ሳይጠግብ የሁለተኛ አልበሙን ስራዎች እያቀላጠፈ ሳለ ነሐሴ 7 2005 ዓ.ም በድንገተኛ የስትሮክ ህመም በመኖሪያ ቤቱ ደጃፍ ላይ ወደቀ። በኢዮብ ላይ ይህ ድንገተኛ ህመም ከመከሰቱ በፊት ባሉት ቀናት ለህመሙ ምልክት የሆኑ የአንደበት መተሳሰርና መሰል ሁናቴዎች ደጋግመው ያጋጥሙት የነበረ ቢሆንም ማንም ያልተረዳለት ህመሙ ገፍቶ ለሆስፒታልና ለጽኑ ህክምና አደረሰው። ቀድሚያ በአገር ውስጥ ለህክምና ክትትል ቅዱስ ገብርኤል ሆስፒታል የገባው ኢዮብ መኮንን የህመሙን መበርታት ተከትሎ በፍጥነት ህክምናውን ማግኘት ነበረበትና የተሻለ ህክምና ይገኝበታል ወደ ተባለችው ጎረቤት ኬንያ በሄሊኮፕተር አምቡላንስ ተወሰደ። ነገር ግን ተወዳጁ ሙዚቀኛ በህይወት ይዛ ወደ ኬንያ የከነፈችው ሄሊኮፕተር ብስራትን ይዛ አልተመለሰችም። ኢዮብን ለመውሰድ የቸኮለ የሚመስለው ይህ ህመም በአምስት ቀናት የአልጋ ቆይታ ብቻ ወደማይቀረው የሞት መንገድ አሸጋገረው። አስክሬኑም ነሐሴ 14 ቀን 2005 ዓ.ም ከኬንያ ወደ አዲስ አበባ ደረሰ። የዛሬ 8 ዓመት ነሐሴ 15 ደግሞ ግብዓተ መሬቱ እንዲፈጸም ሆነ። ከ8 ዓመታት በፊት ይህችን ምድር የተሰናበተው ድምፃዊ ኢዮብ መኮንን ዛሬም ቢሆን ስራዎቹ እንደ አዲስ እየተደመጡ እንደተወደዱ ዘልቀዋል።